Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ቻፕተር 4 እንደጀመርን ይታወቃል፣ ስለ አይኦቲ ማለት ነው። ባለፈው ቪዲዮ ላይ ኢንትሮዳክሽን ኦፍ አይኦቲ የሚል ቪዲዮ ሰርቻለሁ፣ ፓርት 1 ማለት ነው። እሱን ተመልሳችሁ ማየት ትችላላችሁ፣ ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማለት ነው። ተከታታይ የሆኑ ቪዲዮዎች እንዲደርሳችሁ ቻናሉን ሰብስክራይብ በማድረግ ላይክ፣ ኮሜንት፣ ሼር በማድረግ ኤንድ ኦልሶ የቤል አይኮኗን ኦል ምትዋ ላይ ክሊክ በማድረግ ተከታታይ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። as we have seen in the previous video, IoT means interconnected of different devices in order to exchange data regarding or about different things ማለት ነው። IoT የምንለው ምንድነው? የተለያዩ ዲቫይሶች ኢንተርኮኔክትድ ሆነው ኦቨር ዘ ኔትወርክ ማለት ነው እርስ በርሳቸው ዴታን ሼር የሚደራረጉበት መንገድ ወይ ደግሞ ፕላትፎርም ነው ማለት ነው። የባለፈው ቪዲዮ ላይ እንዳየነው ማለት ነው። ይሄ አይኦቲ እንዴት ይሰራል ወይ ደግሞ ሃው አይኦቲ ወርክስ የሚለውን በዛሬ ቪዲዮ ዲስከስ የምናደርግ ይሆናል ማለት ነው። In addition to that, we will discuss about the architectures of IoT in today's video ማለት ነው። እንዴት አይኦቲ እንዴት ይሰራል ደግሞ እንዴት ነው ኢንተርኮኔክት ነው ደግሞ how we are going to share data, how we are going to connect different devices or generally how IoT works የሚለውን የምናይ ይሆናል ማለት ነው። Okay, first ምንድነው የምናደርገው? There are different processes or there are different steps are there regarding this how IoT works ማለት ነው። First ምንድነው የምናደርገው? We have different devices, especially ሴንሰር ማለት ነው። ሴንሰር እንግዲህ ለአይኦቲ በጣም ወሳኝ ነው ብለናል። ምክንያቱም with the help of sensors, we have to collect data from different organizations ሊሆን ይችላል or from different environments ሊሆን ይችላል from different data sources generally ማለት ነው regarding different problems ማለት ነው። IoT devices means እንግዲህ ሴንሰሮች ናቸው። ሞስትሊ አይኦቲ ዲቫይስስ ኦር ሴንሰርስ ኮሌክት ዴታ ፍሮም ዲ ኢንቫይሮንመንት እንግዲህ ከኢንቫይሮንመንቱን with the help of IoT devices, so we have to collect data ማለት ነው። then the data can be as simple as temperature ሊሆን ይችላል or humidity ሊሆን ይችላል or for example regarding the soil moistures ሊሆን ይችላል or ደግሞ leaf detection ሊሆን ይችላል ማለት ነው። regarding those we have to collect data with the help of sensors ማለት ነው። the second one second step ምንድነው? ሁለተኛው ዴታ አለ። እንግዲህ ዴታ እንሰበስባለን። ከዛም በኋላ ምንድነው ምንድነው the data is transmitted to the cloud via gateways ማለት ነው። ዴታን ኮሌክት ካደረግን በኋላ ምን እናደርጋለን ማለት ነው? ወደ ክላውድ የኛን ዴታ with the help of gateways በጌትዌይ አማካኝነት ትራንስፈር እናደርጋለን ማለት ነው። the gateway use both cellular as well as satellite communication to transmit data ማለት ነው። እንግዲህ ይሄ ጌትዌይ የምንለው ዴታን ትራንስሚት ለማድረግ from the collected data from the extracted data, then we have to send into gateway with the help of cellular network ሊሆን ይችላል or any other satellite communication ሊሆን ይችላል ማለት ነው። በእነዚህ አማካኝነት ዴታችንን ወደ ክላውድ እንልካለን ማለት ነው with the help of gateways ማለት ነው። then the third step ምንድነው ማለት ነው? ዴታ ኮሌክት አድርገናል፣ ወደ ክላውድ ልከናል። ሶስተኛው ስቴፕ ምንድነው? የላክነውን ዴታ ፕሮሰስድ ማድረግ ነው። once the data is getting to the cloud,
ዴታችን ክላውድ ላይ ስቶር ከሆነ በኋላ IoT platforms process it ማለት ነው። So the IoT platforms they will process our collected data that's stored on the cloud ማለት ነው. The process can be as simple as checking if the temperature is within the acceptable range or cloud be very complex such as using computer vision or video to identify objects. So generally የኛ ኮሌክትድ የሆነው ዴታ በዴታ ፕሮሰሲንግ ሜተድ አማካኝነት ፕሮሰስ ይሆናል ማለት ነው። እንግዲህ ሞስትሊ ይህን ዴታን ፕሮሰስ የምናደርገው ሲፒዩ ነው። ግን ከዛ በተጨማሪ ሌሎች አይኦቲ ቤዝድ የሆኑ ሜቶዶች አሉ። በእነሱ አማካኝነት ዴታ አኮምፕሌት የሆነውን ዴታ ክላውድ ላይ ማለት ነው ፕሮሰስ ይደረጋል ማለት ነው። ሶስተኛ ስቴፕ ላይ ማለት ነው። ዜን ዴታ ፕሮሰስድ ከሆነ በኋላ እንግዲህ ምንድን የምናደርገው ማለት ነው ዴታ ቪዥዋላይዜሽን ይሰራል። ሶ ይህ ዴታ ቪዥዋላይዜሽን ምንድን ነው? ለዩዘሩ በምን አይነት መንገድ ኖቲፋይ ይደረጋል ማለት ነው። ለምሳሌ ስለ ቴምፕሬቸር ፎር ኤግዛምፕል ስለ 2 ዳይስ ቴምፕሬቸር ዴታ መስራት ከፈለጋችሁ ምን ታደርጋላችሁ? ዴታን ከኤንቫይሮንመንት ኮሌክት እናደርጋለን፣ ዘን ወደ ክላውድ እንልካለን፣ ዘን ፕሮሰስ ይደረጋል ያ ዴታ። ዘን ፕሮሰስ ከተደረገ በኋላ ለዩዘሩ ኖቲፋይ መሆን አለበት። በምን አማካኝነት? ወይም ደግሞ ለዩዘሩ መድረስ አለበት ሪጋርዲንግ ቱ ዳይስ ዌዘር ኮንዲሽን ማለት ነው። ሶ ምን ያደርጋል ማለት ነው? ዩዘሩ በሞባይል አማካኝነት ሊሆን ይችላል ኖቲፊኬሽን የሚደርሰው፣ ወይ ደግሞ በቴክስት ሜሴጅ ሊሆን ይችላል። ባይ ኤኒ ሚንስ ባይ ኤኒ ሜተድ ለዩዘሩ ምን ይደረጋል ማለት ደሊቨር ይደረጋል ማለት ነው። ይሄ አራተኛው ሜተድ ማለት ነው። ሶ ዩዘሩ ስለ ዛሬው የዌዘር ኮንዲሽን ከደረሰው ሜሴጅ መረጃ ከደረሰው በኋላ ምን ያደርጋል ማለት ነው? የራሱ ሜዥርመንት ይወስዳል ማለት ነው። ያ ደግሞ አምስተኛው ስቴፕ ላይ ማለት ነው ዴታ አናሊሲስ ኤንድ ፕሪዲክሽን የሚለው ማለት ነው። ሶ ቱ ዩቲላይዝ ዘ ዴታ ኮሌክትድ ኦቨር ዘ ታይም ዴታ አናሊቲክስ ሜክ use of the historical data to provide actionable insights. These insights helps to predict the future events that may occur. For example, by analyzing the data, we can predict the possible future malfunctioning of the activity. So, based on our notifications, based on our input, ባገኘነው ኢንፑት መሰረት የራሳችንን ሜዥርመንት ለምሳሌ ቀዝቃዛ ከሆነ ምን እንድናደርግ እንገደዳለን ማለት ነው። ጃኬት ወይ ደግሞ ከቅዝቃዜ የምንከላከልበትን መንገድ የራሳችንን ሜዥርመንት እንወስዳለን ማለት ነው። ጃኬት ልንለብስ እንችላለን። ኦር የኒያዘር የቅዝቃዜ መከላከያ መንገድ ልንጠቀም እንችላለን ማለት ነው። ምክንያቱም ፕሪዲክሽኑ የዛሬው ፕሪዲክሽን በእኛ ዴታ አማካኝነት ቀዝቃዛ ከሆነ በዛ አማካኝነት እኛን ከቅዝቃዜ የምንከላከልበትን መንገድ መውሰድ አለብን ማለት ነው። ሙቀትም ከሆነ ለሙቀት የሚሆን ጥላ ሊሆን ይችላል፣ ኦር ስስ ልብስ ሊሆን ይችላል የምንለብሰው፣ ኦር የኒያዘር መንገድ ልንጠቀም እንችላለን ማለት ነው። አይኦቲ የሚባለው ጀነራሊ በዚህ መንገድ ነው የሚሰራው ማለት ነው። መጀመሪያ ዴታ ኮሌክት እናደርጋለን። ኮሌክት የተደረገው ዴታ ወደ ክላውድ ይላካል። ዘን ክላውድ ላይ ፕሮሰስ ይደረጋል። ዘን ፕሮሰስ የተደረገው ዴታ ለዩዘሩ በኖቲፊኬሽን በቴክስት በኢሜይል አማካኝነት ይደርሰዋል ማለት ነው። መረጃ ከደረሰን በኋላ የራሳችንን ሜዥርመንት መውሰድ እንችላለን ማለት ነው። ይሄ ነው እንግዲህ ኦቨርኦል አክቲቪቲስ ኦፍ ዲ አይኦቲ ማለት ነው። ኦኬ ሶ ሌላኛው ምንድነው? እንዴት ነው ኢንተራክት የምናደርገው? ታይፕስ ኦፍ አይኦቲ ኢንተራክሽንስ ለምሳሌ እንዴት ከስማርት ዲቫይሶች ጋር how we are going to interact with devices ማለት ነው። so there are different types of interactions are there or communications ማለት ነው። the first one device to device communication ነው። እንግዲህ አንድ ዲቫይስ ከሌላ ዲቫይስ ሊሆን ይችላል። ላፕቶፕ ከሞባይል or ሞባይል ከላፕቶፕ or ስዊች ከሞባይል ጋር ሊሆን ይችላል። እንግዲህ ይሄኛው ቀለል ያሉ ዴታዎችን ሼር የምንደራረግበት ማለት ለምሳሌ ስለ ቴርሞስታት ለምሳሌ አሁን ለምሳሌ ቤታችሁ ውስጥ ፍሪጅ ተለኩሶ መብራት ኦን እንደሆነ ከሄዳችሁ ለምሳሌ ስራ ቦታ ሄዳችሁ ከሆነ መብራቱ እንደበራ ከሆነ በዛ አማካኝነት እንግዲህ ትዝ ካላችሁ እናንተ ምን ማድረግ ትችላላችሁ ማለት ነው። ያን መብራት ማጥፋት ትችላላችሁ ሪሞትሊ ማለት ነው። አዛት ታይም ሞባይል እና የሆነ ሌላ ዲቫይስ ሊኖራችሁ ይችላል። በዛ አማካኝነት ኦፍ ማድረግ እንችላለን። ለምሳሌ ፍሪጅ አብርታችሁ ከሄዳችሁ ፍሪጁ በጣም እንትን ብሎ ከሆነ ማጥፋት ትችላላችሁ ማለት ነው። ላይትስ አለ በልብስ ቦክስ ኦር ቴርሞስታትስ ሴንድ ስሞል አማውንት ኦፍ ኢንፎርሜሽን ቱ ኢች አዘር ማለት በልብስ አለ ደን ስዊችስ ማለት በዚህ አማካኝነት ዊዝ ዘ ሄልፕ ኦፍ ዋየርለስ ኔትወርክስ ሊሆን ዚግቤ ሊሆን ይችላል፣ ዚዌይ ሊሆን ይችላል፣ ብሉቱዝ ሊሆን ይችላል ማለት
ብሉቱዝ ለምሳሌ የምንለው ከሞባይል ወደ ላፕቶፕ ከላፕቶፕ ወደ ሞባይል ዴታ ሸር መደራረግ እንችላለን በቀላሉ ማለት ነው። ይሄ አንድ ኤግዛምፕል ነው ማለት ነው። በዚህ መሰረት ዲቫይስ ቱ ዲቫይስ ኮሚኒኬሽን አለ ማለት ነው። ሁለተኛው ምንድነው ዲቫይስ ቱ ክላውድ ነው። እንግዲህ ዲቫይስ ቱ ክላውድ ያልንበት ምክንያቱም with the help of sensors so we can collect data, right? So after collecting data, the extract data will be transferred into cloud ማለት so there will be device to cloud communication ማለት so device connected directly to an internet a cloud service with the existing Wi-Fi connections or IP address where the connections ሊሆን ይችላል። So with the help of those connections, so we will interact with the cloud. So mobile to cloud ሊሆን ይችላል, or laptop to cloud ሊሆን ይችላል, or desktop to cloud ሊሆን ይችላል. So generally device to cloud communication with the help of satellite communications, Wi-Fi communications, or wired communications ማለት ነው. So the cloud enables to user obtain remote access to their device, for example via smartphones or ዌብ ኢንተርፌስ ሊሆን ይችላል። በእነዚህ አማካኝነት ከክላውድ ጋር ኢንተርኮሙኒኬት ማድረግ እንችላለን። ፎር ኤግዛምፕል እዚህ ጋር እንደምታዩት ስማርት ዲቫይሶች አሉ፣ ዘን ክላውድ አለ፣ ዘን ዴር ዊል ቢ አናዘር ስማርት ዲቫይስ ማለት ነው። ሶ ዴር ዊል ቢ ዲቫይስ ቱ ክላውድ ኮሚኒኬሽን ማለት ነው። ሶስተኛ ምንድነው ዲቫይስ ቱ ጌትዌይ ኮሚኒኬሽን ነው። እንግዲህ የኛ ዴታ ኮሌክትድ የሆነው ዴታ በጌትዌይ አማካኝነት ወደ ክላውድ ይሄዳል ብለናል። ሶ at the middleware ማለት ነው። እንደ middleware between cloud and device, so there will be gateway ማለት so a gateway is a device used between device and cloud in the device to gateway communication module ማለት so we have this smart device and we have the another smart device. So in order to communicate this device and this one, so there will be local gateways, then there will be clouds, then protocols HTTP or TCL ሊሆን ይችላል፣ IP version IPv4 or IPv6 ኤን ፕሮቶኮልስ አለ ማለት ነው። በዚህ አማካኝነት ከክላውድ ጋር or ከጌትዌይ ጋር ኢንተርኮሙኒኬት ማድረግ እንችላለን። ፋይበር ፊትነስ ትራክስ ለምሳሌ ፊትነስ ትራክ የምንለው እንግዲህ በስማርት ዎች አማካኝነት የኛን ፊትነስ ትራክ ማድረግ እንችላለን፣ ሜዥር ለማድረግ እንችላለን ማለት ነው። በዛ አማካኝነት ትራክ ማድረግ እንችላለን or ኢንተራክት ማድረግ እንችላለን ማለት ነው። ለምሳሌ ስፖርት እየሰራችሁ ስማርት ዎች ካላችሁ በዛ አማካኝነት የእናንተን ፊትነስ ትራካችሁን ማድረግ ማለት ትችላላችሁ፣ ሜዥር ማድረግ ደግሞ አክሰስ ማድረግ ትችላላችሁ ማለት ነው። this device can't have any native facility to connect to the cloud ማለት ነው። hence they use mobile apps ሊሆን ለምሳሌ ለስማርትፎን አፕሎች የምጠቀሙ ከሆነ የአፕሎች የራሱ የሆነ ስማርት ዎች ይኖረዋል፣ አፕሊኬሽን ይኖረዋል። በዛ አማካኝነት ከክላውድ ጋር ኢንተርኮሙኒኬት ታደርጋላችሁ ሊሆን ይችላል ማለት ነው። ለምሳሌ ማይ ባንድ ሊሆን ይችላል። በእነዚህ አማካኝነት ማይ ባንድ አፕ ሊኖር ይችላል። በዛ አፕ አማካኝነት ምን ማድረግ ትችላላችሁ ማለት ነው፣ ኮሚኒኬት ማድረግ ይቻላል ማለት ነው። ኦኬ ሶ ዶስ አር ታይፕስ ኦፍ IoT ኢንተራክሽንስ ያላቸው። ሌላኛው አርኪቴክቸርስ ኦፍ IoT ነው። እንግዲህ IoT የራሱ የሆነ አርኪቴክቸር አለ ማለት ነው። እንግዲህ ምን ብለናል መጀመሪያ ላይ ሶ ዊ ሃቭ ዴታ ሶ with the help of sensors, so we can collect data, then after that in order to interact with cloud, so there will be connections, network layers or the network connection ይኖራል። so after that after interacting with the cloud, then cloud will process our data ማለት so cloud የኛን ዴታ ፕሮሰስ ያደርጋል ማለት ነው። then finally with the help of applications, so user notify ይደረጋል ማለት so in general an IoT device can explain as a network of things that consist of ሃርድዌር ዲቫይስ አለ፣ ሶፍትዌር ዲቫይስ አለ፣ ኔትወርክ ኮኔክቲቪቲ አለ፣ ሴንሰርስ አለ ማለት ነው። አርኪቴክቸሩ በእነዚህ አማካኝነት ወይ ደግሞ በእነኚህን ቤዝድ ነው የሚሰራው ማለት ነው። ሄንስ ዘ አርኪቴክቸር ኦፍ IoT ዲቫይስ ኮምፕራይዝ ፎር ሜጀር ኮምፖነንትስ፣ ሴንሰር ላየር አለ፣ ኔትወርክ ላየር አለ፣ ዴታ ፕሮሰሲንግ ላየር አለ፣ አፕሊኬሽን ላየር አለ ማለት ነው። እነኚህ ታይፕስ ኦፍ ዲ አርኪቴክቸርስ ማለት ነው። ሴንሰር ላይ ነው እንግዲህ ጂፒኤስ አለ፣ ስማርት ዎቾች አሉ፣ በተለያየ አይነት መንገድ በሴንሰር አማካኝነት ዴታ ኮሌክት እናደርጋለን ማለት ነው። ሶ ኮሌክት ያደረግነው ዴታ with the help of gateways, then it will go to the cloud ማለት ነው። ሶ ጌትዌዮች እንግዲህ ጌትዌዮችን ስንጠቀም ሊኖራል ብሉቱዝ ዋይፋይ ሊሆን ይችላል፣ or ሴሉላር ኔትወርክ ሊሆን ይችላል፣ or any other ኮኔክሽንስ ሊሆን ይችላል። በእነዚህ ኮኔክሽን አማካኝነት ከክላውድ ኢንተርኮሙኒኬት እናደርጋለን ከክላውድ ጋር ማለት ነው። then ክላውድ ላይ ስቶር የተደረገው ዴታ ፕሮሰስ ይደረጋል። በሲፒዩ ሊሆን ይችላል ኤንድ ጂፒዩ ሊሆን ይችላል። በዚህ አማካኝነት የኛ ዴታ ፕሮሰስ ይሆናል። የት ላይ ማለት ነው? ዴታ ፕሮሰሲንግ ላይ ያለ ማለት ነው። ፕሮሰስ ከተደረገ በኋላ ለዩዘሩ ነው አራተኛው
ስቴፕ ላይ ለዩዘሩ ኖቲፋይ ይደረጋል። በስማርቶች ሊሆን ይችላል፣ ኦር በታብሌት ሊሆን ይችላል፣ ኦር በስማርት ካርስ ሊሆን ይችላል። በተለያየ ስማርት ዲቫይሶች ለዩዘሩ ኖቲፋይ ኦር ደግሞ በኢንተርፌስ አማካኝነትም ዩዘሩ ኖቲፋይ ይደረጋል አፕሊኬሽን ላየር ላይ ማለት ነው። ይሄ እንግዲህ እያንዳንዳቸውን ዲቴላቸው እናያለን አሁን ኔክስት ማለት ነው። ሴንሰር ላየር ምነው? ሴንሰር ላየር ሞስት ዩዝድ ቱ ኦብቴን ዴታ ፍሮም ሪል ወርልድ ማለት ነው። እንግዲህ ከሪል ወርልድ ፍሮም ዴታ ሶርስ ዊዝ ሄልፕ ኦፍ ሴንሰርስ ዊ ሃቭ ቱ ቢልድ ዊ ሃቭ ቱ ኮሌክት ዴታስ ማለት ሶ ሴንሰርስ ኤንድ አዘር ዴታ ኮሌክቲንግ devices form the initial layer of any IoT system ማለት ነው። So inputs come from various sources like light ሊሆን ይችላል፣ ቴምፕሬቸር ሊሆን ይችላል፣ ሞሽን ሊሆን ይችላል፣ ፕሬዥር ሊሆን ይችላል፣ from the environment ሊሆን ይችላል። So በእነዚህ አማካኝነት ፕሮሰስ ማድረግ እንችላለን ማለት ነው። So the main capability of IoT typical IoT device are being able to sense and record data ነው። ሴንስ ያደርጋሉ፣ ዴታን ሪከርድ ያደርጋሉ። being able to perform light computing and finally then being able to connect the network and communicate the data ማለት ነው። So mostly those IoT or sensors need for what? Collecting and recording data ማለት ነው። እንግዲህ ይህኛው ሴንሰር ላየር ላይ የሚደረገው ነው ማለት ነው። ሁለተኛው ኔትወርክ ላየር ላይ ነው። ሶ ዲስ ኔትወርክ ላየር አክት አስ ኮሚኒኬሽን። እነዚህ ኔትወርክ ላየሮች የምንላቸው ምንድነው? እንደ ሚድ ሌየር እንደ ኮሚኒኬሽን የሚያገለግሉ ማለት ነው። ሶ ኔትወርክ ላየር አክት አስ ኮሚኒኬሽን ቻናል ቱ ትራንስፈር ዴታ ኮሌክትድ ኢን ዲ ሴንሰር ላየር ቱ አዘር ኮኔክትድ ዲቫይስ ማለት እንግዲህ እነኚህ ኔትወርክ ላየሮች ዴታን ኮሌክት አድርገው ኮኔክሽን ክሬት አድርገው ጌትዌይ ላይ ስቶር እንዲደረግ ይጠቅሙናል ማለት ነው። ኢን IoT ዲቫይስ the network layers are implemented by using devices or wired ሊሆን ይችላል፣ ዋየርለስ ሊሆን ይችላል። ፎር ኤግዛምፕል እንደ ዋይፋይ፣ እንደ ብሉቱዝ፣ እንደ ዚግቢ፣ ዚዋይ፣ ሎራ ሴሉላር ኔትወርክ በእነዚህ አማካኝነት ሶ ዊ ሃቭ ቱ ኢንተራክት ዊዝ ዘ ክላውድ ማለት ነው። ቱ አሎ ዴታ ፍላው ቢትዊን አዘር ዲቫይስ ዊዝን ዘ ሴም ኔትወርክ ማለት ነው። ዲፈረንት ኔትወርክ ሊሆን ይችላል። ሶ ዊዝ ሄልፕ ኦፍ ዶስ ሜተድስ ሶ ዊ ካን ኢንተራክት ዊዝ ዲ ክላውድ ማለት ነው። ሁለተኛው ላየር ላይ ማለት ነው፣ ኔትወርክ ላየር ላይ። ሶስተኛው ላየር ምንድነው? ዴታ ፕሮሰሲንግ ላየር ነው። እንግዲህ ዴታ ክላውድ ላይ ስቶር ከተደረገ በኋላ ፕሮሰስ ይደረጋል ማለት ነው። ያ ዴታ ምን ላይ ሊቀመጥ ይችላል? ዴታ ቤዝ ላይ ሊሆን ይችላል፣ ክላውድ ኮምፒውት ላይ ሊሆን ቢግ ዴታ ሊሆን ይችላል። ሶ with the help of the data processing layer so we can process the data ማለት ነው። So for example the data processing layer consists of the main data processing unit of the IoT device ማለት ነው። It employs main technologies such as database, cloud computing or big data processing modules ማለት ነው። So በእነዚህ አማካኝነት ፕሮሰስ ማድረግ እንችላለን፣ ወይ ደግሞ እነኝህን ቴክኖሎጂዎች አፕላይ ማድረግ እንችላለን ማለት ነው። data processing layer takes the data collected in the sensor layer and analyzes the data to make decision based on the results ማለት ነው። decision make ለማድረግ or decision provide ለማድረግ so we have to first we have to process our data ማለት ነው that has been collected or stored on the cloud ማለት ነው። so ክላውድ ላይ ስቶር የተደረገ ዴታ ፕሮሰስ ካደረግን በኋላ ለዩዘሩ በምን አማካኝነት ኖቲፋይ እናደርጋለን ማለት ነው። ስማርት ዎች ሊሆን ይችላል፣ ወይ ስማርት ሆም ሊሆን ይችላል፣ ወይ ሀብ ሊሆን ይችላል። በተለያዩ አፕሊኬሽኖች አማካኝነት ለዩዘሩ ማድረግ እንችላለን፣ ኖቲፋይ እናደርገዋለን ለዩዘሩ። then the data processing layer also save the result ነው ሴቭ ይደረግበታል እዛ ላይ ማለት ነው። ከዛም በኋላ እንግዲህ ዴታ ፕሮሰሲንግ ላየር እሱን ፕሮሰስ ካለፍን በኋላ ምን አለ ማለት ነው፣ አፕሊኬሽን ላየር የሚባለው ነው። እንግዲህ አፕሊኬሽን ላየር ለዩዘሩ በምን አይነት አፕሊኬሽን ሜተድ ኖቲፋይ እናደርገዋለን ቱ ቴክ ሜዥርመንት ቱ ቴክ ዲሲሽን ሜክ ማለት ነው። ሶ ቅድም እንዳልኳችሁ እንግዲህ ስለ ዛሬው የአየር ሁኔታ ፕሪዲክሽን መስራት ከፈለጋችሁ መጀመሪያ ላስት ዊክ ዌዘር ኮንዲሽን ዴታ ትሰበስባላችሁ ማለት ነው። ዴታው ከተሰበሰበ በሴንሰር ሊሆን ይችላል ወይ በተለያየ መንገድ ዴታ እንሰበስባለን። ዘን እናደርጋለን ማለት ነው with the help of gateway so we have to store our data on the cloud ማለት ነው። ክላውድ ላይ ስቶር እናደርገዋለን። በሴሉላር ኔትወርክ ሊሆን ይችላል or በዋይፋይ ሊሆን ይችላል by any connection so we have to store on cloud ማለት ነው። እንግዲህ ክላውድ ላይ ስቶር ከተደረገ በኋላ ምን ይደረጋል ማለት ነው፣ ፕሮሰስ ይደረጋል እንግዲህ ያ ዴታ ማለት ነው። ምክንያቱም ፕሮሰስ አድርገን ዴታ ፕሮሰስ ላየር ኦር ሜቶዶችን አፕላይ አድርገን ፕሮሰስ ይደረጋል። ሶ ፕሮሰስ የተደረገው ዴታ ለምን ይደረጋል ማለት ነው፣ ለዩዘሩ ኖቲፋይ ይደረጋል ማለት ነው። ምክንያቱም ምን እንዲያደርግ፣ ሙቀት ከሆነ ለሙቀት የሚያስፈልጉ የሙቀት መከላከያዎችን ሜትር እንዲወስድ፣ ቀዝቃዛ ከሆነ ደግሞ የቅዝቃዜ መከላከያ መንገዶችን እንዲወስድ የምናደርግበት መንገድ ነው የአፕሊኬሽን ላየር የሚባለው። አፕሊኬሽን ላየር ኢምፕሊመንትስ ኤንድ ፕሬዘንት the result of the data processing layer to accomplish
ዲስፕሬት አፕሊኬሽን ቤዝድ ዲቫይስ ማለት ነው። እንግዲህ በዚህ አማካኝነት ኢምፕሊመንት አድርገን ለዩዘሩ በተለያየ መንገድ ኖቲፋይ እናደርግ ፕሮሰስ ሊሆነው ዴታ ማለት ነው። እንግዲህ the application layer is a user centric layer that executes various tasks for the users ማለት እንግዲህ ዩዘሩ የተለያዩ ታስኮችን የተለያዩ ሜቶዶችን በራሱ አማካኝነት ሜዥርመንቶችን ወር ዲሲሽኖችን እንዲወስድ ማለት ነው። ኤግዚስቲንግ ዲቫይስ IoT applications which include smart transportation ሊሆን ይችላል፣ ስማርት ሆም ሊሆን ይችላል፣ ፐርሰናል ኬርስ ሊሆን ይችላል፣ ሄልዝ ኬር ሊሆን ይችላል ማለት ነው። እንግዲህ በእነዚህ አማካኝነት ዩዘሩ ከነዚህ ከፈለገው ኤሪያ ላይ የተለያዩ ሜቶዶችን መውሰድ ይችላል። በዚህ አፕሊኬሽን ላይ አማካኝነት በአፕሊኬሽን ውስጥ ሞባይል ሊሆን ይችላል፣ ዌብ ኢንተርፌስ ሊሆን ይችላል። በዛ አማካኝነት እናደርግናለን ማለት ነው። ለዩዘሩ ኖቲፋይ እናደርገዋለን። ዩዘሩ የራሱ ሜዥርመንት ይወስዳል ማለት ነው። እንግዲህ ይሄ ያየነው ስለ አርኪቴክቸር ኦፍ IoT እና ሃው IoT ወርክስ የሚሉትን ሜቶዶች አይተናል ማለት ነው። ለዛሬ ያለን ይሄ ነው። ቪዲዮውን ከወደዳችሁ ሳብስክራይብ፣ ላይክ፣ ሼር አድርጉት ለጓደኞቻችሁ ስፔሻሊ ለፍሬሽማን ተማሪዎች ሼር አድርጉት ለእነሱ ሊጠቅማቸው ስለሚችል ማለት ነው። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው መልካም ቆይታ። ባይ ባይ።